ለምን ቆሙ ረጅም ሰው እንዴ ሆኖ እኔ እናንተ ስንት ነገር አሳልፈን የለ አሁን ምንድነው ምክንያትሽ ምንድነው አሳልፈናል እኔም እኮ ያስጨነቀኝ ያ ለኔ እኮ እኔ አያስብልኝም ሲጀመር ልንገርሽ በቃ በጣም ባለጌ የሆነ ሰው ነው እኔ እናንተ ለማጣለስ ሲል ነው የመጣው ሲጀመር በቃ የራሳችሁ ጉዳይ እዛ ራሳችሁ በቤታችሁ ስትጡት አልገባ ለዚህ ልጅ ቦታ እየሰጠው ማን ነው ቦታ እየሰጠው ጭራሽ ደግሞ ትላንትም ከሱ ጋር ተገናኝተሽ መተሽ ለምንድነው ከጀርባ ቆይ እሱ ጋር መሄድ ያስፈለገው ይቻልሽ ነው እንጂ ታጫ በቃ አንተ ኩነና ትምትሻለኝ አንተ ስለምትሻለኝ መልስ ጀመር ወዴት ነው የምትሄደው አንተ ለማግኘት ስራት ያዝሽ ነው ቢሆንም እኔ ናቲ ሆነ ራሱ በጣም ነው በሱ ቦታ የምናደርገው ነው ይዛን ቀን ራሱ እንደዚህ ያስጨነቀ ሰላም ሰላም እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ይብዛልን እኛ በጣም ደህና ነን ደህና ናችሁ እና ቤተሰቦቻችን ትንሽ ሰሞኑን የተፈጠረው ነገር በጣም ከባድ ነው ለኔ ነገሮችን ለማስተካከል ብዬ ነበር ሰሞኑን እየጠፋንም ያለነው ምንም ነገር ሊስተካከል አልቻለም ጭራሽ የባሰ የደነውና በግልም ዘርሽን ለማናገር ሞክሬ ነበር እና ካሜራ ላይ እንድታል ተደግሜ ካሜራ ላይ እሱ ማቅረብ አልፈለኩምና በራሴ ልጨርሰው ፈልጌ ዘርሽን አነጋግሬው ነበርና ልጁ በቃ የሚያወራው ነገር የሚሆነው ነገር ምንም እኔ ካልጠበቅኩት አንጻር የሆነ ነው አውቆ እኔና እሱ ለማጣላት ብሎ እንደመጣ አሁን ገብቶኛል ሁሉም ነገር እንደዛ ነው ማለት የነሱን ሰላም የማይፈልግና ያቺን አጋጣሚ ተጠቅሞ እኔና ናቲን ለመለያየት አስቦ እንደመጣ ገብቶኛልና ናቲ ራሱ እንደዛ ባይሆን ነበር የሚገርመኝና እና ለዛ ነው እናንተ ጋር እሱ እንደግሜ ማምጣት አልፈለኩምና ለዛ ነው የተውኩት እና ናቲንም ለማናገር እየሞከረ ነበር ቤቱ ድረስ ሄደናል በቃ ምንም በጭራሽ ሊያናግረን አልፈለገም በጣም ከብዷል እና ናቲም በቃ ነገሩን በጣም በሌላ አቅጣጫ ተረድቶታል እሱንም ለማናገር ቤት ሄደን በምን በቃ ልናገኘው ላልቻለም ስልክም አነሳልኝ በጣም ነው የከፋኝነት እና ዛሬ እንደምንም ብዬ ጓደኞቹን ጠርቻቸዋለሁ ፊሾን እና አቤካን ለምኜ ማለት ነው ባካችሁ እነሱ እኛ እኮ ችግር የለብንም ብለውን እስቲ አስማምተን እናመጣለን ብለው እንደምንም ለምኛቸው እሺ እንግዲህ እናመጣዋለን ብለውኛ እና እስቲ ባሳለፍነው ጊዜ ብዬ ለምኛቸው ነውና ናቲ በጣም በቃ እምቢ ብሏል ነው ብቻ እስቲ እናመጣለን ስላሉኝ አሁን ይዘነውን መጣለን ብለውኛል እንግዲህ ስንሳት ያክል እንደሚቆዩ አናቀም እዛ ሰፈር ከመናገኝ ብለን ወጣ ብለን ወደዚህ አከባቢ መተናል ናቲን እናመጣዋለን ብለን ምታወሩ ነገር ካለ አው እንግዲህ እግዚአብሔር ይስጣችሁ ጓደኞቹም እሺ ችግር የለውም ያ ተባብረውናል እንደምንም እኛም ይዘነው መተን እንድታወሩ እናደርጋለን ስላሉ በዚህ አጋጣሚ እናመሰግናቸዋለን እና ቤተሰብ ዋናው አላማ የነሱ መስማማት ነውና ናቲ ሊያምናት ባለመቻሉ ነው እስቲ ዛሬ እንደምንም እናሳምነዋለን ብለን እናንተም ብዙዎቻችሁ ተጨንቃችሁ እየደወላችሁ እየጠየቃችሁ ብዙዎቻችሁ ማለት ነውና እውነት ምን ብዬ እንደማመሰግን አላቅም ቃል የለኝም በጣም አመሰግናለሁ ከጎን ይላላችሁ ሁላችሁንም በጣም ነው ማመሰግነው የሆነ ጸጥ ያለ ቦታ መርጠናልና እዛ ቦታ ምክንያቱም ካፌ ምናምን ከሆነ ላይመቸን ስለምንችል ብለን እዚህ የሆነ ቦታ መርጠናል ብቻ እዛ ሆነን እንጠብቃችኋለን ሲመጡ ያለውን ነገር አብረን እናየውና እና ደርሰዋል ትንሽ ጠብቀናል ትንሽ ቆዩና ደርሰዋል አሁን እየመጡ ነው እነዛ በዛ በየታዩ ነው ለምን ቆሙ ግን አልገባም ብላችሁ እንጃ ለምን ቆሙ ረጅም ሰው እንዲህ ብሎ እኔ ነው ፊሾ ሰላም ነው እንዴት ነው እንዴት ነው ሰላም ነው እንዴት ነው እንዴት ነው ሰላም ነው እንዴት ነው ሰላም ነው እንዴት ነው እንዴት ነው እናመሰግናለን ሰላም ነው የእውነት በጣም ነው የማመሰግነው ቆያል እንዴ ትንሽ ብዙም አይደለም ዋናው መምጣታችሁ ነው ያው ተነጋግራችሁ እንድፈቱ ነበር ያመጣ ነው እንደምንም አልመጣም ያለውን በግድ ያመጣ ነው እና ቢከው ነው ስለዚህ ለምን ነው ነበር ያመጣ
በጣም እናመሰግናለን ማለት ያለው ነገር አውሩትና አብለን ለማፍታት ነው። ሸን እሻራን ናቲ እኔ ወይ እንቀመጥ እንቀመጥ ይሻላል። አረ ምንም እንቀመጥበት የለም። አይ ትንሽ ቆርጠን እንሄዳለን። በቃ ይቆናት አንተ ቢያንስ እኮ ለኔ እንዳወራኩ እድል አልሰጠኝም። ቤት ድረስ ሄድኩኝ ስልክ ስደውል ስልኬን አትመልስም። እሺ እኔ ምን ማድረግ ይችላል? በምንም አጋጣሚ አንተን አግኝቼ ላናግር ምን እኮ ያረክሽ ነበር የከረምሽ ምንም እኮ ላንቺ እኮ አንተ ቢያንስ ተረጋጋና አናግረኝ ናቲ። እኔ እናንተ ስንት ነገር አሳልፈን የለ? አሁን ምንድነው ምክንያትሽ? ምንድነው አሳልፈናል? እኔም እኮ ያስጨነቀኝ ያ ነው። በቃ ስላሳለፈን አምኜ እሺ ናቲ። እኔ እሱን አግኝቼው ላናግረው አግኝቼዋለሁ፣ አናግሬዋለሁ። እና እሱ አውቆ ነው ያን ሁላ ነገር እያደረገ ያለው ናቲ። በቃ አንተ እኔን ለማመን አትችልም። እኔን ለምንድነው የማታምነኝ ናቲ? ያ ሁሉ ነገር ነግሬሃለሁ። ለምን እንዳገኘሁት ለምን ይህን ነገር ለእኛ ቢያንስ ማስረዳ ነበር እኮ ቤካ። እኔ እሱ ሄዶ ቀድሞ ሄዶ አገኘው እኮ። እኔ ምን ማድረግ አለብኝ? ለምንድን ነው ቀድሜ የማገኘው? ሲጀመር አንቺ ተገናኝታችኋል እኮ። ያን ፓርት ነግሬሃለሁ አይደል ናቲ? ለምን እንዳገኘው ያ ፓርት ብለሽ አንቺ ቀለል አድርገሽ የምታሳልፊው አንቺ በእኔ ቢሆን ኤክስሽ ከነበረ ሰው ጋር አንቺ በዛ ሙድ መገናኘት ማለት ምን ማለት ነው? ደሞ እኮ ናቲ ምንም ያደረኩት አወራን። እሱ ሜሴጅ የላክልኝ ሲያስቸግረኝ ለምንድን ነው እንደዚህ የምታደርገው? ለምንድን ነው ይሄን ላግ ቢራ አምጡልን እስቲ ይሄን ነገር እናወራለን ምናምን አላልኩም። እንደዛ እየበላሽ እየጠጣሽ ከሱ ጋር እየተዝናናሽ የነበረው ለዛ እሱ ነው ያዘዘው ናቲ። አረ በእግዚአብሔር ስም አሁን እኮ ሄሉ የሆነ በጣም እሺ፣ አሁን ወደ ገደ አሁን እኔ አሁን በሰዓቱ ልክ አይደለችም። ልክ ነው እሱማ ቢያንስ እሱ ቢያስጨንቅሽ ለኛ ራሱ መናገር ነበር። እኔ ፊሾ ጌታን እሱ እንዳይጣላኝ ስለምፈልግ እንዳይናደር ስለምፈልግ ብቻ ነው። ፊሾ እዚህ ጋር ማለት ነው አንተ እሱ ሲጀመር ሄዱ። እኔ እሺ፣ ለምንድን ነው አግኝተሽ መተሽ ያልነገርሽኝ? እሱ እኮ አሁን እኔ ስለዛ ነገር ምንም ማወራበት ነገር የለም። እሱንም ጠይቄ ነግሮኛል። በቃ ምንድን ነው እሺ አለ ናቴ። እዛ ጋር ዝም ያለው ነገር ሁሉ ውሸት አውቆ እኔ እናንተን ለማጣላት እኔና ሲጀመር እሱ ምንም ፍቅሬ ድሮ አብረን እያለን ራሱ ብዙም አይደለም የሱ ፍቅር አውቆ አሁን እኔን ለውጣየ ካንተ ጋር ስሆን ስለወጣየ ያን ስለያየ ለማጣላት ነው። አሁን ለማጣላት እኔ እናንተን ለማለያየት ነው ናት የመጣው። ያማ በእናት ሲሄዱ አሁን እዛ ጋር ሆነሽ አውሪ። በቃ እኔ ለማውራት ነው እነሱን አክብሬ ነው የመጣው። እኛማ አንተ እንደማታምን ገብቶናል፣ ግን አሁን እሱን ለማናገር ሞክረን ነበር ሄደን ነበር። በቃ እህትሽን ትወጃታለሽ? አይደለም በቃ እሺ አናግሪ። እህትሽን ትወጃታለሽ? በቃ እኔ ምንም ካሁን በኋላ ከሄሉ ጋር ማወራውን የምከራከሩ እሺ ሀሳቤን ሰማሁ እኮ ምንም እኮ እሱ አሁንም እኮ ያለችው በቃ እሺ እሺ ስማኝ፣ እኔ እኮ እየሰማሁ ነው እና ስማ፣ እኛ ትናንትና እሱን ለማግኘት ሞክረን ነበረ እና እኛ ጋር ሲሆን ችግር የለውም ሰላም ይሆናል። ቆይ እናንተ ምንድን ነው ከሱ ጋር አገናኝተን አንድ ላይ ነው በሰላማዊ መፍትሄ እየጨረሳችሁ መታችሁ እኔ ጋር ምንድን ነው? ቆይ አዳምጠኝ፣ አንድ ላይ እሱንም አግኝተህ እውነቱን ተናገር። ለምንድን ነው የምትዋሸው? እቺ ልጅ አንተን ፈልጋ እንዳልመጣ ማንም ያውቃል። ለሄሉ ብዬ ካሁን በኋላ እኔ ይሄን የለ ከሱ ጋር መደባደብ ይቅርና ይሄን እንጨት አልሰብርም። እንደዚህ ካሁን በኋላ ለሄሉ ብዬ ለማን መስዋዕትነት መክፈል እንዳለብኝ ስላላወቅኩ ነው ይሄን ያክል የተደፈርኩት በራሴ ማለት ነው። ምን ያህል ትላንት እኮ እሱን ያገኘሁት ማለት ነው። ትላንት እኔ እሱን ያገኘሁት ናቲ፣ ይሄን ነገር ለምንድን ነው ለናቲ አስረድተህ ያልነገርከው? እኔ እናንተ ጭራሽ ተገናኝታችሁ ነው የዋላችሁት? አንቺ ትላንት ራሱ አንቺ ቢያንስ በእኛ በኩል ነገሩን እንትን ለማለት የትላንት ነው ቢያንስ ከአንቺ ጋር ነው የሄደችው። ድሮ ብቻዋን ነበር የምትሄደው። ማታ ላይ ነው ሄደን ያገኘነው ራሱ ማለት ነው። ለምን አዳሩንም እዛ አረ በእግዚአብሔር በእናትና እኔ አሁን ሰው አጠገብ ሌላ አሁን ሌላ ሙድ አታስገብቅ። እኔ መጨቃጨቅ ነው አልፈልግም። እውነቱን ለናቲ ንገር ስንለው ምንድነው የሚለው? እኔ የምፈልገው ምን ሆነና ነው ደግሞ እኔ እንደዛ ነው። እሺ አሁን እሱ ነገር ለኛም እኮ መናገር ነበር። እናንተ ጨምሮ እሱን ይዘን ሄደን ለማግኘት ሞክረን ከዚህ በኋላ ግን ሄደን አናገኝ ራሱ እኛ ብንሄድም ችግር የለውም ግን በሌላ ነገር አይደለም ያገኘሁት እኮ እሱን ሌላ ነገር ናቲ። እኔ እንዴት እኔ እሱን ሲጀመር እኔ እሱ እኮ ለእኔ እኮ እኔ አያስብልኝም ሲጀመር። ልንገርሽ በቃ በጣም ባለጌ የሆነ ሰው ነው። እኔ እናንተን ለማጣለት ሲል ነው የመጣው ሲጀመርም። በቃ የራሳችሁ ጉዳይ፣ እዛ ራሳችሁ በቤታችሁ ፍቱት። አልገባም። ለዚህ ልጅ ቦታ እየሰጠኸው ነው? ማን ነው ቦታ የሰጠኸው? እኔ ነኝ። አንቺ ነሽ ቦታ የሰጠኸው እኮ ነው ናቲ። ኧረ እባክሽ ለምን አገኘኸው? እኔ ነኝ የሄድኩኝ ከእሱ ጋር ቁጭ ብዬ መዝናናው። እኔ መች ተዝናናው? ይቅርታ አልኩህ አይደል እንደ ናቲ። እኔ ለምንድን ነው ይቅርታ የምትይው? ይሄ በይቅርታ የሚታለፍ ነገር ነው? አንዴም ልቤ ተሰብሯል። በአንቺ ልቤ ተሰብሯል። አትረብሸኝ ብዬ እኮ ነው
ሲጀመርም ናቲ የኔ ለውጥ አውጥ አይቶ ነው ልንገርሽ ካንተ ጋር ሆኜ ምን ልንገርሽ አይንሽን ማየት አልፈልግም በቃ አይንሽን ማየት አልፈልግም እኔ እነሱ ስላስጨነቁኝ ነው እንትን ያልኩት ጭራሽ ደግሞ ትላንትም ከሱ ጋር ተገናኝተሽ መተሽ ለምንድን ነው ከጀርባ ቆይ እሱ ጋር መሄድ ያስፈልገው ናቲ እኔ እኮ ለምንድን ነው ያልነገርከው እውነቱን ለምንድን ነው ያልነገርከው ለማለት እኮ ነው አሁን ናቲ ወዴት ነው የምትሄደው ሲጀመር ወዴት ነው የምትሄደው አንተን ለማግኘት ምን መሆን አለብኝ እሺ ምንም የምታገኝበት ነገር የለውም እኔ ባጣ ቆየሽ አይደለሁም እንደዚህ ለምን ነው የምታረገው ለምንድን ነው እንደዚህ የምታረገው አንተ ሲጀመር ሄዱ ቆይ እኔ በቃ የሆነ እንትን ጥሩ ጎኔን ብቻ ስላሳየውሽ በቃ መድረሻ የለውም ብለሽ ነው እኔ የምታስቢኝ ምን አይነት አባባል ምን ያንቺ ሁኔታ ራሱ ምን መሆን ነው ቆይ ምን ማለት ነው ይሄን ያክል እኔ በንቀቴ ላይ በራሴ ላይ እኮ ነው የተራመድሽው ልጁ ምንም እኔን ምንም ልጁ አልናቀኝም ያስናቅሽኝ አንቺ ነሽ ያስደፈርሽኝ አንቺ ነሽ ምን አደረኩኝ ናቲ ይቅርታ አልኩ አይደል እሺ ቆመሽ አልኩኝ ናቲ ተረጋጋ አውርታችሁ እኮ ነገር ይሆን በምን ነው የምንስማማው ጭራሽ እኮ ትላንት ራሱ አግኝተው ከኔ በጀርባ እሱን ማግኘቱ ለምን አስፈልገ እኮ ነው ካረለች የባለፈው ንዴት ነው ሳልወጣ ጭራሽ አሁንም ከሱ ጋር እየዋለች አይ አይደለም እሱ ያናደደ በቃ እኔ ሰው ማልረዳ ሰው ነኝ በቃ ይቅር እኔ አታስጭኝ በቃ ትላንት ታገኘው በቃ ሄሉ እንደ ምን ነግሮኛል ይወድሻል ካንቺ ጋር እሱ መሆን ይፈልጋል ከሱ ጋር ሁኚ እኔ ደግሞ አልወድሽም በቃ ምን ያልከው አልወድሽም እሱ ይወድሻል ከሱ ጋር ሁኚ በቃ ምንድን ነው የምታወራው ምቻልሽ ላንቺ ታጫ በቃ እንደ ኩነናት የምትሻለኝ አንተ ስለምትሻለኝ መሰለኝ እኔ አንተ ጋር የመጣው ለምን በቃ እኔ ካሁን በኋላ አልሻልሽም እኔ ናቲ ምን ነው እኔ እንደምፈልጋ ሴት ልትሆኚ አልሻልሽም በቃ እሺ ምን ልሆንልህ ናቲ ይቅርታ እሺ በቃ እኔ በሉበት እኔ አትጠጊም በቃ መታገዝ ባል በማልችለው ነገር ነው የመጣሽ እሱን ያገኘሁት እኮ ናቲ ለምንድን ነው ያልነገርከው ለምንድን ነው የምትረብሸን እኔ ብፈልግ በካሜራ እሱን ይዤ እወጣለሁ ናቲ አላወጣም ነበር ማን ስለሆነ ነው አንቺ የሄድሽ እሱን ከስር ስር የምትለምኝ የሆነ ምንድን ነው ቆይ የያዘው ሚስጥር አለ ስለአንቺ የያዘው ሚስጥር አለ ለምንድን ነው ቆይ ከእሱ ጋር በውስጥ የሄደሽ መደበ እንትን መሆን ያስፈለግሽ መደራደር ያስፈለገው ለምንድን ነው ቆይ ምንሽን እንዳወጣ አንቺ ቆይ ለምንድን ነው ይሄን ያክል ቦታ ይሰጥሽለት በእናት ሼሉ ግብጽ አዮ የሆነ አንቺ እኮ ይቅር በይቅርታ የሚታለፍ ነገር አለ ይቅርታ እኮ በቃ ይሄ ይቅርታ ተባብለን ካሁን በኋላ ነገር አይሽ አይፈልገኝም እኮ ናት ያውቃለሁ አውቆን እናንተ ለማለያየት ነው እንደዚህ የሚያደርገው አንቺ ሲል ይቅርታ ብትይ ማለት ነው ይቅርታው ማለት ነው ያረክሹን አይችልልኝም ታውቂያለሽ እናንተ ለማለያየት ፈልጎ ነው እንደዚህ የሚያደርገው ናቲ እሺ አንተ እንትን በልና ተረዳ ምንም ምንም አንተ ልጅ አይደለም እኮ ያ ሆነታው በደምብ አውቀው የታቀዋለሁ ልጁ የሷ ጋደኛ አይደል እኔ የታቀዋለሁ እኔ ምን እንዲያመጣው ስለዚህ ልጁ እንዴት እንደሚሆን ባለፈው አይቻላል እነሱ ጋር አንድ ላይ እሱን ለማግኘት መስረን ነበረ ስልኩን አያነሳ ማታ ላይ አመሻሽ ከመሻ ነው መቶ ሰፈር ላይ ያገኘ እኔና ሄሉ ማለት ነው አይሰላም ያለ ያለው ነገር ማለት እኔ እሰይ እኔ እንደውም ፈልገው ምን ሆነና ወደገደለው እኔ አሁን በቃ ቢያንስ እሱን ለናቲ ነግራችሁ ምን ነበርባችሁ እናንተ ይሄንን ቢያንስ ኮሚስተር እየመሰለው እኮ ነው እሱ አሁን እኮ ነው አሁንም የመጣ ነው አሁን የመጀመሪያው እኮ ያለው ምክንያት እኮ ሄሉን አታውቃትም ናቲ ቆይ እኔ ነው ሄል በእናትህ አሁን አትከ እኔ ሲጀመር እኔ አይ ለምንድን ነው አታምነኝ እኔ እኮ ሲጀመር ብታለቅሽ ባይሽ ራሱ እኔ ውስጥ ወጥቶልኛል አንቺ ነገር ምንም አለቅሰው ነገር የለም ናቲ ናቲ ይቅርታ አልኩ አይደል እንዴ ናቲ ለምንድን ነው አታምነኝ ለምን እኔ ምንም ማምንሽ ነገር የለም። መታመን በምላስ ሳይሆን በስራ ነው። እሺ እዛ ያረኩኝ ማለት እኔ ምንም ያረኩት ነገር የለም። ናቲ እንደዚህ ሆኛልሽ በእናትሽ። ናቲ በእናትህ አንተ እንደዚህ ሆነህ ተረጋጋ እንጂ ናቲ ናቲ ተረጋጋሽ። ሄሉ በእናትሽ አንቺ እሺ እኔ እንደዚህ የሆነሽ አይደለም እናንተ እኔ ማርያምን አታሳዝነኝ። ሄሉ የምትባል ሴት የሆነ በቃ ላይሽ አልፈልግም እኔ አቋኑ ያጣላኝ ላይሽ እግዚአብሔርን ወጥቶልኛል በቃ አንቺ አልፈልግም በቃ አልፈልግም ይወዲን አትበጥ ነው ናቲ በእናትህ አንተም ተው ሄሉ እናንተ እኮ ልክ አይደላችሁ። መጀመሪያም እኮ ያጣለው ብቻዋን ማግኘት አረ እኮ ቢያንስ እኔ እኮ ማያው እኮ እኔ አለው እኔ አለው ቢሆንም ለኛ ነግራችሁ ቢሆንም ወይ ለናቲ ራሱ ነግረሽ ብትይ ነው እኔንም አታምኑም ነው አይደለም እንደዛ አይባልም። በቃ እኔ እኮ ልጁ አውቆ ነው እና እሱን ለማለያየት ነው። ሲጀመር አይወደኝም ምንም አያፈቅረኝም። አውቆ ነው አውቆ ነው። አይ ያንን ነገር እኮ ለናቲ ነገር እኮ ምን ነበር ተጠቀመ ልጁም አውቆ እንደሆነ እኮ ያስተውላል። በቃ አንተ እሷ እኮ እሱን ቅድሚያ ያገኘችው ማለት ነው። ናቲ ይሄን ነገር ቅድሚያ ቢያት ለልጁ ጉድ ነበረ። ጸባዩን እናንተ ታውቃላችሁ። አሁን እኮ ዞሮ ዞሮ ሌላ ነገር ተፈጠረ። እሷስ የሆነ ነገር ይፈጥርብናል። ሰውስ ከጎኑ ፍቅረኛ ሆኖ የድሮ ፍቅረኛ ሲያስፈራራ ሰው በጣም ነገር የሚያስፈራ ነገር እኮ ነው።
ስለፈራሽ ነው ለህይወታ ስለሰጋች አንቺ አሁን ምን ቢያንስ በሆነ አንግል ትንሽም ቢሆን እኔ ከሆነት አይወደኝም የያዘው ያውቀውን እነሱን ለማጣለት የዛኔ ራሱ መናገር እየቻለ ምንም ነገር አልተናገረም እኔ ናቲ ሆነ ራሱ በጣም ነው በሱ ቦታ ምናልከ ነው የዛን ቀን ራሱ እንደዚህ እንደዚህ ያስጨነቀኝ ነው እንደዚህ ቴክስት ያደረገ ነው ምናልከ ማለት እሱ እንዳይፈሰው እናንተ ማለት ነው ሶፈርታ ለኔ እንኳን አልነገረችኝ እሱ ማይገባና ነገር ይየው ስለምቆጣት ስለምታቅ ማለት ነው እኔ ቁጣነት አሁን ነው የቆጨኝ እኔ ብረዳት ይሻለኝ ነበር ይሄ ሁሉ ይሄ በእናንተ ማልኩ ምስጢር መኖር የለበትም በቃ እንደዚህ አይነት ነገር መናገር ነበር ግልጽ ማድረግ ነበር ናቲንም እኮ ያናደደው እሱ ነው አውስ ጀም ቢያግ እኮ እንደዚህ አይነት ነገር አይፈጠርም አሁን በዚህ ሰዓት ስለዚህ ይሄን ነገር እንትን ብትያሪ አሁን እንደምንም ለማሳመን ሞክሪ ማንኛውም እሱን እናረጋጋው ተናዶ ነው ነው እናንተ አሁን በቀጣዩም ደግሞ ብቻችሁ ሄዳችሁ እንዳታገኙ እሺ በቃ እስቲ እንደውላለን እሺ እሱን እስቲ እናገኝ በቃ እንደምን እንደምን አፈላቅም እና ሼሎ አንቺ እንደዚህ ስትሆኚ ደሞ እኔ ባስ እናደዳለሁ በቃ ተነሺ ቤተሰቦቻችን እንግዲህ ምንም ፍቃደኛ አይደለም ሲጀመር ሊያዳምጡን ሙላ አልፈለጉ የፈለጉም አይመስለኝም በቃ እኔ አጥፋ